እሺ ተማሪዎች ዛሬ የምንማረው ስለ ኢምፖርታንት ኦርጋኒክ ኮምፓውንድስ ኢምፖርታንት ኢንኦርጋኒክ ኮምፓውንዶች ነው። ይሄ ለ10ኛ ክፍል ተማሪዎች የተዘጋጀ ፓወርፖይንት ነው። በዚህ ምዕራፍ ውስጥ ልናይ የምንችላቸው ነገሮች አንደኛ ኢምፖርታንት ኢንኦርጋኒክ ኮምፓውንዶች እነማን ናቸው? ከነዛ ውስጥም አንዱ ኦክሳይድ ነው። ስለ ኦክሳይድ ምንነት፣ ኦክሳይዶች እንዴት እንደሚሰሩና ታይፕስ ኦፍ ኦክሳይድ የምንላቸው ወይም የኦክሳይድ አይነቶች የምንላቸውን የምናይ ይሆናል። Inorganic compounds, all compounds that do not contain carbon except simpler compounds of carbon like oxides, carbonates and carbides. Inorganic compound የምንላቸው ሁሉም የትኛውም አይነት ኮምፓውንድ ሊሆን ይችላል። ነገር ግን በውስጡ ካርበንን ያልያዘ ኮምፓውንድ ኢንኦርጋኒክ ኮምፓውንድ እንላለን። ነገር ግን አንዳንድ ጊዜ ኢንኦርጋኒክ ኮምፓውንድ ሆኖ በውስጣቸው ካርበንን የሚይዙ ኮምፓውንዶች አሉ። እነዚህ ኤክሰፕሽናል ናቸው። ለምሳሌ ኦክሳይዶች፣ ከነዛ ውስጥ ካርቦን ዳይኦክሳይድ እንደምሳሌ መውሰድ እንችላለን። ካርቦኔት የምንላቸው ካልሲየም ካርቦኔት እንደምሳሌ መውሰድ እንችላለን። እንዲሁም ካርቢድስ የምንላቸው ሲሊከን ካርቦኔት መያዝ እንችላለን ማለት ነው። ሌላው consisting of mineral constituents of the earth or generally found in non-living things. አብዛኛውን ጊዜ ኢንኦርጋኒክ ኮምፓውንዶች የመሬት ሚነራሎችን ወይም ማዕድኖችን በውስጣቸው የያዙ ናቸው። እንዲሁም ደግሞ እነዚህ ኢንኦርጋኒክ ኮምፓውንዶች በነን ሊቪንግ ቲንግ ውስጥ የሚገኙ ናቸው። ከኦርጋኒክ ኮምፓውንድ በዋናነት የሚለዩት እነዚህ ብዙ ጊዜ ነን ሊቪንግ ቲንግስ ወይም ህይወት የሌላቸው ነገሮች ውስጥ ስለሚገኙ ነው። What are the important inorganic compounds? እነማን ናቸው ኢንኦርጋኒክ ኮምፓውንድ የምንላቸው ጠቃሚ የምንላቸው ብለን ስናይ based on their property we can classify inorganic compound into 4 major parts or groups. ለአራት እንከፍላቸዋለን። እነዚህ ኦክሳይዶች፣ አሲዶች፣ ቤዞች እና ሳልቶች ናቸው። ኦክሳይድ የምንላቸው they are binary compounds containing oxygen and any other element. It may be metal, non-metal or metalloids. ባይነሪ ኮምፓውንዶች ናቸው ኦክሳይዶች። ባይነሪ ኮምፓውንድ ስንል ከሁለት ኤሌመንቶች የተሰሩ ከሆኑ ነው። ከሁለት ኤሌመንቶች የተሰሩ ኮምፓውንዶች they are called binary compound ይባላሉ። when only consisting of 2 elements. in case of oxide በኦክሳይድ ጊዜ ስንመለከት የባይነሪ ኮምፓውንድ አንደኛው ከሁለቱ አንደኛው ኤሌመንት ኦክሲጅን መሆን አለበት። ኦክሲጅን ከሌላ አንድ ኤሌመንት ጋር ሪያክት ሲያደርግ ያ ኤሌመንት ሜታል ሊሆን ይችላል፣ ነን ሜታል ሊሆን ይችላል፣ ወይም ሜታሎይድ ሊሆን ይችላል። they form oxide ኦክሳይድን ይፈጥርልናል ማለት ነው። ለምሳሌ ሶዲየም ዳይኦክሳይድ፣ ሰልፈር ዳይኦክሳይድ and carbon dioxide example of oxide መሆን ይችላሉ ማለት ነው። how the oxides are formed ኦክሳይዶች እንዴት ነው ፎርም የሚደረጉት የሚሰሩት እንዴት ነው ብለን ስናይ oxides are formed when oxygen reacts directly with all elements with the exception of noble gas and inactive metals ይላል። ኦክሲጅኖች በቀጥታ ከማንኛውም ኤሌመንቶች ጋር ከኖብል ጋስ እና ከኢንአክቲቭ ሜታሎች ውጪ ከሌሎቹ ኤሌመንቶች ጋር በቀጥታ ሲጸገበሩ ኦክሳይድን ይፈጥሩልናል። ኖብል ጋስ የምንላቸው አርገን፣ ኒየን የመሳሰሉትን መዘርዘር እንችላለን። እንዲሁም ኢንአክቲቭ ሜታልስ የምንላቸው ጎልድ፣ ፕላቲኒየም ኤንድ ፓላዲየም ከኢንአክቲቭ ሜታሎች ጋር እና ከኖብል ጋሶች ጋር ኦክሲጅኖች ሲጸገበሩ ኦክሳይድን ፎርም አያደርጉልንም። ስለዚህ አዘር ዛን ዚስ ማለት ነው ከነዚህ ውጪ ከሌሎች ኤሌመንቶች ጋር ሲጸገበሩ they can form oxides። በአጭር ኬሚካል ኢኩዌሽን ስንመለከተው oxygen reacts with element, this element may be metal or non-metal or metals, it gives us oxides oxide ይፈጥርልናል ማለት ነው። what are types of oxides?
based on their property we can classify oxides ኦክሳይዶችን ፕሮፐርቲያቸው ላይ ወይም ባላቸው ባህሪ ላይ ተመርኩዘን አምስት ቦታ ከፍለን እናያቸዋለን። acidic oxide, basic oxide, amphoteric oxide, neutral oxide and peroxide. Acidic oxides are known as non-metal oxide ተብለው ይታወቃሉ። ለምንድነው non-metal oxide የተባሉት? ብዙ ጊዜ እነዚህ acidic oxides ኦክሲጅን ከናን ሜታል ጋር ሪአክት በሚያደርግበት ጊዜ የሚፈጠሩ የኦክሳይድ አይነቶች ስለሆኑ ነው። እንዲሁም እነዚህ አሲዲክ ኦክሳይዶች ብዙ ጊዜ ውሃ ውስጥ ዲዞልቭ ሲያደርጉ ወይም ከውሃ ጋር ሪአክት በሚያደርጉበት ጊዜ they form acidic solution አሲዲክ የሆነ ሶሉሽንን ይፈጥሩልናል። as a result of this በዚህ ምክንያት አሲዲክ ኦክሳይዶች አሲድ አንሃይድራይድ በመባል ይታወቃሉ። ሁሉም ናን ሜታል ኦክሳይዶች አሲዲክ ኦክሳይዶች ናቸው ማለት ግን አይደለም። ለምሳሌ ካርበን ሞኖክሳይድን ስንመለከት ካርበን ናን ሜታል ነው። ኦክሲጅን ከኦክሲጅን ጋር ሪአክት ሲያደርግ ናን ሜታል ኦክሳይድን የፈጠረው ነገር ግን ይሄ ናን ሜታል ኦክሳይድ አሲዲክ ኦክሳይድ ነው ማለት አይደለም። እዚህ ጋርም ዳይናይትሮጅን ኦክሳይድን ስንመለከት ናይትሮጅን ናን ሜታል ነው። ከኦክሲጅን ጋር ሪአክት ሲያደርግ ናን ሜታል ኦክሳይድ ነው የተፈጠረው። ነገር ግን ይሄ ነገር አሲዲክ ኦክሳይድ ማለት አንችልም። እነዚህ ኤክሰፕሽናል ኬዞች ናቸው ማለት ነው። እነዚህ አሲዲክ ኦክሳይድ ከወተር ጋር ሪአክት ሊያደርጉ ይችላሉ ወይም ሪአክት የማያደርጉበትም ሁኔታ ይኖራል ማለት ነው። እንግዲህ ከስማቸው በመነሳት አሲዲክ ኦክሳይዶች አሲዳማ የሆነ ባህሪ ያላቸው የአሲድ ቢሄቨር አላቸው። ለዛም ነው they behave as acid ብለን የምንናገረው ማለት ነው። What is the chemical properties of acidic oxide ብለን ስናይ የአሲዶች ኬሚካል ፕሮፐርቲያቸው አንደኛ ውሃ ውስጥ ሲሟሙ ውሃ ውስጥ ወይም ከውሃ ጋር ሪአክት በሚያደርጉበት ጊዜ አሲዲክ ሶሉሽን ይፈጥራሉ። that means አሲድ ይፈጥራሉ ማለት ነው። ለምሳሌ ካርበን ዳይኦክሳይድ reacts with water it gives us carbonic አሲድን ይሰጠናል ማለት ነው። ሌላው አሲዲክ ኦክሳይዶች ከቤዞች ጋር ወይም ከሜታሊክ ኦክሳይድ ጋር ሪአክት በሚያደርጉበት ጊዜ ሳልትን ይፈጥሩልናል ወይም ጨዎችን ይሰጡናል። ለምሳሌ ሰልፈር ትራይኦክሳይድ እና ካልሲየም ኦክሳይድ ሪአክት በሚያደርጉበት ጊዜ ካልሲየም ሰልፌት የሚባል አሲዲክ ኦክሳይድ ሳልትን ይሰጡናል። ሌላው ምንድነው እሱ አሲዲክ ኦክሳይዶች ከቤዝ ጋር ሪአክት በሚያደርጉበት ጊዜ ሳልትና ወተርን ይሰጡናል። ይሄን አይነት ሪአክሽን ኒውትራላይዜሽን ሪአክሽን ይባላል። እዚህ ጋር እንደምሳሌ መውሰድ እንችላለን የሰልፈር ዳይኦክሳይድ እና የሶዲየም ሃይድሮክሳይድ ሪአክሽን። እዚህ ጋር ሶዲየም ሰልፌት የሚባል ሳልትና እንዲሁም ወተርን ይሰጠናል። ሌሎቹ ቤዚክ ኦክሳይዶች ናቸው። ቤዚክ ኦክሳይዶች ሜታሊክ ኦክሳይድ በመባል ይታወቃሉ። ምክንያቱም እነዚህ ደግሞ ሜታልና ኦክሲጅን ሪአክት ሲያደርግ የሚፈጠሩ የኦክሳይድ አይነቶች ስለሆኑ ነው። አብዛኞቹ ቤዚክ ኦክሳይዶች ውሃ ውስጥ ሲሟሙ አልካላይን ሶሉሽን ይፈጥሩልናል። ያ ማለት ሶሉሽኑን ቤዚክ ፕሮፐርቲ እንዲኖረው ያደርጋሉ። ቤዝን ለመስራት ይጠቅማሉ። በዚህም ምክንያት ቤዚክ አንሃይድራይድ በመባል ይታወቃሉ። የተወሰኑት ወተር ውስጥ ደግሞ ዲዞልቭ የማያደርጉ ቤዚክ ኦክሳይዶች አሉ። they are insoluble in water የምንላቸው አንዳንዶቹ ወተር ውስጥ ዲዞልቭ ስለማይሆኑ ነው። all metal oxides are not necessarily basic oxides ሁሉም ሜታል ኦክሳይዶች ቤዚክ ኦክሳይድ ናቸው ማለት አንችልም። ለምሳሌ አልሙኒየም ኦክሳይድ እና ዚንክ ኦክሳይድን ለምሳሌ መጥቀስ እንችላለን። ሜታሊክ ኦክሳይድ ናቸው ነገር ግን ቤዚክ ኦክሳይድ አይደሉም። they behave as base እንደ ቤዝ ነው አክት የሚያደርጉት ወይም የቤዝ ባህሪ ያላቸው። ኬሚካል ፕሮፐርቲያቸው ምን ይመስላል ስንል they dissolve in water to form alkaline or base ለመስራት ይጠቅማሉ ማለት ነው። ውሃ ውስጥ ሲሟሙ ቤዝን ይፈጥሩልናል። ቤዚክ ኦክሳይድ react with acidic oxide to form salts ቤዚክ ኦክሳይድ ከአሲዲክ ኦክሳይድ ጋር ሪአክት በሚያደርግበት ጊዜ ሳልትን ይፈጥርልናል ማለት ነው። ቤዚክ ኦክሳይዶች ከአሲድ ጋር ሪአክት በሚያደርጉበት ጊዜ they form salt and water ሳልትና ወተርን ይፈጥሩልናል። ይሄም አገኝ ኒውትራላይዜሽን ሪአክሽን የምንለው ነው ማለት ነው። ሌላው አሲድ ቤዝ ኢንዲኬተር ነው።
አሲድ ቤዝ ኢንዲኬተር የምንላቸው they are the substances used to distinguish whether our solution is acidic or basic መሆኑን የሚነግሩ ናቸው። አንድ ያለን ሶሉሽን አሲዲክ ነው ቤዚክ ነው የሚለውን ለማወቅ የሚረዱን ሰብስታንሶች ወይም አመልካቾች አሲድ ቤዝ አመልካች እንላለን ወይም አሲድ ቤዝ ኢንዲኬተርስ እንላቸዋለን። የተለያዩ አይነት አሲድ ቤዝ ኢንዲኬተሮች አሉ። ለእያንዳንዱ አሲድ በሚሆንበት ጊዜ የሚሰጡን ከለር አለ ማለት ነው። ለምሳሌ ዩኒቨርሳል ኢንዲኬተርን ስንመለከት የሎ ወይም ቢጫ ወይም ኦሬንጅ የሆነ ከለር ይሰጠናል። ይህ የሚያመለክተው አሲዱ ዊክ የሆነ አሲዲክ ሶሉሽን መሆኑን ለሚያሳየን ሶሉሽኑን፣ እንዲሁም ሬድ በሚሆንበት ጊዜ ስትሮንግሊ አሲዲክ መሆኑን ይነግረናል። ሌላው ሊትመስ ፔፐር ነው። ሊትመስ ፔፐር ሬድ ሲሆን አሲዲክ ሶሉሽን መሆኑን ያሳየናል። እንዲሁም ብሉ ሲሆን ቤዚክ ሶሉሽን መሆኑን ይነግረናል። ልክ እንደዚሁ ፌኖፍታሊን፣ ሜታይል ኦሬንጅ ካን ቢ ዘ ኤግዛምፕል ኦፍ አሲድ ቤዝ ኢንዲኬተርስ ይሆናሉ ማለት ነው። ሌላው አምፎተሪክ ኦክሳይድ የምንላቸው ናቸው። አምፎተሪክ ኦክሳይዶች ከአሲድ እና ከቤዝ የሚለያቸው ከአሲዲክ እና ከቤዚክ ኦክሳይድ የሚለያቸው ምንድነው? እሱ ሁለቱንም አይነት ባህሪ ነው ያላቸው፣ አሲዲክም ቤዚክም ባህሪ ያላቸው ማለት ነው። they act as acid when react with base ከቤዝ ጋር ሪያክት በሚያደርጉበት ጊዜ እንደ አሲድ፣ ከአሲድ ጋር ሪያክት በሚያደርጉበት ጊዜ እንደ ቤዝ አክት ያደርጋሉ። በጣም ኢምፖርታንት ናቸው። they are important to realize that hydroxides which are amphoteric hydroxide amphoteric hydroxide የሆኑትን ኦክሳይዶች ሪያላይዝ ለማድረግ ይጠቅሙናል ማለት ነው። ለምሳሌ አልሙኒየም ሃይድሮክሳይድ ሲታየው ቤዝ ነው፣ ነገር ግን የአምፎተሪክ ኔቸር አለው። ያ ማለት እንደ አሲድም እንደ ቤዝም አክት ያደርጋል ማለት ነው። ሌሎችም የመሳሰሉት አሉ እዚህ ጋር የተዘረዘሩ ኤግዛምፕሎች። እነዚህ በአጠቃላይ አምፎተሪክ ኦክሳይድ ምሳሌዎች ናቸው። Since acidic, basic and amphoteric oxides involve in salt formation, they are called salt forming oxides. አሲድም ቤዝም አምፎተሪክ ኦክሳይድም ስናያቸው ሁሉም ሳልትን የሚፈጥሩበት ሪያክሽን አለ። በዚህም ምክንያት ሳልት ፎርሚንግ ኦክሳይድ ይባላሉ። ጨውን የሚሰሩልን ወይም የሚፈጥሩልን ኦክሳይዶች በመባል ይታወቃሉ። ሌላው አራተኛው ኒውትራል ኦክሳይድ የምንለው ነው። it behaves as neither basic nor acidic property ይሄ የቤዝም የአሲድም ጸባይ የለውም። they are very few in numbers ብዛታቸውም በጣም ትንሽ ናቸው። and are not salt forming oxides ሳልትን ደግሞ ፎርም አያደርጉም። they react neither with acids nor with base to form salt in the water neutralization reactionን አያካሂዱም ከአሲድ ጋር ወይም ከቤዝ ጋር ሪያክት በማድረግ ማለት ነው። Peroxides are compounds which contain oxygen with oxidation number -1 አብዛኛውን ሪያክሽን ላይ የኦክሲጅን ኦክሲዴሽን ነምበሩ -2 ነው። ነገር ግን ፔሮክሳይድ ላይ የኦክሲጅን ኦክሲዴሽን ነምበሩ -1 ይሆናል። and contain 2 oxygen atoms are linked to each other and with atoms of other elements እዚህ በፔሮክሳይድ ውስጥ ኦክሲጅናችን ሁለት ኦክሲጅኖች ፔር ሆነው ነው የሚመጡት። እንዲሁም ሌላ ኤሌመንት ጋር ባይንድ በማድረግ የሚመጣው ኤሌመንት ፔር ሆኖ ነው። ለምሳሌ ሃይድሮጅን ፔሮክሳይድ መውሰድ እንችላለን፣ ሶዲየም ፔሮክሳይድ፣ ካልሲየም ፔሮክሳይድ and so on ሌሎቹንም እንደ ምሳሌ መውሰድ እንችላለን ማለት ነው። most of peroxides of metals are formed by burning metals in sufficient amount of oxygen አብዛኛውን ሜታል ፔሮክሳይዶች የሚፈጠሩት በምክንያት ነው? ሜታሎችን ከበቂ ኦክሲጅን ጋር በማቃጠል ሊሆን ይችላል ወይም በርን በማድረግ ሊሆን ይችላል ማለት ነው። እንደ ምሳሌ ሶዲየም በኦክሲጅን በርን ሲደረግ ሶዲየም ፔሮክሳይድ የሚባል የፔሮክሳይድ አይነት ይሰጠናል ማለት ነው። what is the chemical properties of peroxide የፔሮክሳይድ ኬሚካል ፕሮፐርቲውን ስንመለከት they are very important activators in process called polymerization በሚባል ፕሮሰስ ውስጥ በጣም ጠቃሚ የሆኑ አክቲቬተሮች ናቸው። which creates plastic polymers የፖሊመራይዜሽን ፕሮሰስ የምንለው ፕላስቲክ ፖሊመርን ለመፍጠር የሚረዳ የሂደት አይነት ነው፣ የፕሮሰስ አይነት ነው። ስለዚህ ይሄንን ፕሮሰስ አክቲቬት ለማድረግ ፔሮክሳይዶች they are preferable ተመራጮች ናቸው ማለት ነው።
and they are powerful oxidizing agents which take part in reaction by losing oxygen ብዙ ጊዜ እነዚህ ፓወርፉል የሆኑ ኦክሲዳይዚንግ ኤጀንቶች ናቸው ፔሮክሳይዶች በሪአክሽን ውስጥ ምን ያደርጋሉ ኦክሲጅን ሎስ በማድረግ ሪአክሽንን ያካሂዳሉ በዚህ ምክንያት ፓወርፉል የሆኑ ኦክሲዳይዚንግ ኤጀንቶች ናቸው እንላለን and they react with aqueous acids to form hydrogen peroxide ከአሲዶች ጋር አኩዌስ ከሆኑ አሲዶች ጋር ሪአክት ያደርጋሉ በዚህም ጊዜ ሃይድሮጅን ፐሮክሳይድን ይፈጥራሉ ማለት ነው This is all about today's lesson. Thank you for listening to me. ስላዳመጣችሁኝ አመሰግናለሁ። የዛሬ ትምህርታችን እዚህ ጋር ያቆማል።